የተከበራችሁ የዚህ የድጋፍ ሰልፍ ተካፋዮች ክብርት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከፍተኛ የሥራ ኃላፊዎች ፈረሰኞች የሰልፉ ተካፋዮች ከሁሉ አስቀድሜ በዚህ ታሪካዊ ዕለት ኢትዮጵያን ከፍ ለማድረግ ኢትዮጵያን ለማድመቅ የኢትዮጵያን ጠላቶች አንገት ለማስደፋት ያላችሁን ቁርጠኝነት ለማሳየት በዚህ ስፍራ በዚህ መልኩ ስለተገኛችሁ እጅግ በጣም አመሰግናለሁ በጣም አከብራችኋለሁ በጣም ወዳችኋለሁ ቲፒኤልኤፍ ጁንታ ኢትዮጵያን ለማፍረስ 40 አመት ሰርቷል አልተሳካለትም የኢትዮጵያ ህዝቦች ትግል የዛሬ 3 አመት በሰላም ተወርውሯል አሁን ደግሞ በጠመንጃ ኃይል በጥይት በአፈሙዝ የኢትዮጵያን ህዝቦች መብት ለመጨቆን መልሶ ኢትዮጵያኖችን ለመግዛት እየታተረ ይገኛል ይህ ኃይል ኢትዮጵያን አያቅም ኢትዮጵያዊነትን አያቅም ኢትዮጵያኖችን አያቅም የኢትዮጵያን ጀግኖችን አያቅም ለዚህ ነው እኛ ያሰበው የኢትዮጵያ ጀግኖች ከጫፍ እስከ ጫፍ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ተሰልፈን ይህንን እብሪተኛ ኃይል ጠራርገን ወደ ቦታው ለመመለስ እንታገላለን የሚያስፈልገውን ሁሉ መስዋዕትነት እንከፍላለን ቲፒኤልኤፍ ዳግም በከፋፍለ ግዛ ፈሊጡ ኢትዮጵያኖች ላይ ሊጫን አይችልም ዳግም የተላላኪ ሆኖ የኢትዮጵያን ጠላቶች ፍላጎት ኢትዮጵያ ላይ አይፈጽምም ዳግም ኢትዮጵያዊነትን ዝቅ አደርግም ዳግም ኢትዮጵያን አንበረክክም እንታገላለን የሚያስፈልገውን ሁሉ መስዋዕትነት እንከፍላለን ጠራርገን ወደ ቦታው እናስገባለን ቲፒኤልኤፍ ኢትዮጵያዊነት የደከመ መስሎታል ኢትዮጵያዊነት ግን እጅግ የበረታበት ወቅት ኢትዮጵያዊነት መልሶ የተነሳበት ወቅት ነው ምክንያቱም ኢትዮጵያዊነት አይምሯችን ውስጥ ነው ያለው ኢትዮጵያዊነት ደማችን ውስጥ ነው ያለው ኢትዮጵያዊነት አባቶቻችን መስዋዕትነት የከፈሉለት ከጫፍ እስከ ጫፍ ታግለው ያቆማት ሀገር ነች ስለዚህ ከጫፍ እስከ ጫፍ አሁን እየተገረባና ከፍ ያለ ያለው ይሄ ስሜት ይሄ አርበኝነት ጠንክሮ በሁሉም መስክ ወጣቶቻችን ህዝባችን ጀግናው መከላከያ ሰራዊት በመደገፍ ከጎኑ በመቆም ከውጪ በሚዲያ በተለያየ መንገድ እጃቸውን እኛ ላይ አርገው ኢትዮጵያን ለማፈን ይሄንን ወራሪ ኃይል ይሄንን አሸባሪ ኃይል ይሄንን የጥፋት ኃይል መልሶ ለማንሳት የሚረባረቡትን ኃይሎች ሁሉ ፊት ቆመን በአንድነት ፍላጎቶቻችንን ለማሳካት የኢትዮጵያን ብልጽግና ለማረጋገጥ ጠንክረን እንሰራለን በአንድ እጃችን ልማታችንን እንሰራለን በአንድ እጃችን ወያኔን ቲፒኤልኤፍን እንታገላለን የሚያስፈልገውን ሁሉ መስዋዕትነት ከፍለን የኢትዮጵያን አንድነት የኢትዮጵያን ከፍታ እናረጋግጣለን ጀግና መከላከያ ሰራዊታችን በዱር ገደሉ እየከፈላችሁ ያላችሁት መስዋዕትነት እያደረጋችሁት ያለው ተጋድሎ ለኢትዮጵያና ለኢትዮጵያዊነት ለሀገራችሁ አንድነት ለዚች ለተከበረች ባንዲራ እየከፈላችሁ ላላችሁት መስዋዕትነት ትልቅ አክብሮት አለን እናከብራችኋለን እንወዳችኋለን በማንኛውም ሰዓት ከእናንተ ጋር መስዋዕትነት ለመክፈል ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እንወዳለን እውነት ስላለን በእውነት መንገድ እየሄድን ስለሆነ እግዚአብሔር ያግዘናል ፈጣሪ ያግዘናል ይህንን ፈተና እናልፋለን መስከረም ላይ ኢትዮጵያኖች የመረጡትን ጠንካራ መንግስት ይቋቋማል ተላላኪ መንግስት ሁለተኛ የኢትዮጵያ ምድር ላይ አይመሰረትም እውን አይሆንም የመቶ ሚሊዮኖች ህዝቦች ድምፅ የመቶ ሚሊዮኖች ህዝቦች ፍላጎት ብቻ በኢትዮጵያ ላይ ይከናወናል ዳግም ተላላኪ መንግስት አይቋቋምን በኢትዮጵያ ምድር ላይ ዳግም ተላላኪ መንግስት አይቋቋምም ኢትዮጵያኖች የመረጡት ኢትዮጵያኖች የፈለጉት የኢትዮጵያንና ኢትዮጵያዊነትን የሚያስቀጥል የኢትዮጵያን ልማት ሁን የሚያደርግ አፍሪካን ከፍ የሚያደርግ ኢትዮጵያን ተምሳሌት የሚያደርጋት መንግስት መስከረም መባቻ ላይ ይቋቋማል
አንዳንዶች ቅጀት አላቸው አንዳንዶች ዳሽተው አርጅተው መቆም አቅቷቸው ግን ሽግግር ይመኛሉ ዳሽተው አርጅተው ከተኙበት እየተነሱ ተላላኪነት ፍላጎታቸው ለማሳካት ሽግግርን ይመኛሉ ኢትዮጵያዶች በራሳቸው መንገድ በድምጻቸው የሚመጥናቸውና ፍላጎታቸውን የሚያሳካ መንግስት መርጧል ያ ይቋቋማል ኢትዮጵያን ወደፊት ያሻግራታል ስለዚህ ለቲፒኤልኤፍ የሚላላኩት ኃይሎች ከውስጥም ከውጭም ያሉ ኃይሎች ቲፒኤልኤፍ ከውጭ የሚልካ ቲፒኤልኤፍን ከውጭ የሚልኳቸው ኃይሎች ሁሉም ዛሬ ከዚህ ስፍራ ከኢትዮጵያ አንብርት ግልጽ መልእክት እናስተላልፋለን አትችሉም ይሄንን ማድረግ ኢትዮጵያኖች ላይ አትችሉም ኡነት ከኛ ጋር ስላለ ፈጣሪ ያግዘናል ፈጣሪ ከጎናችን ያለው እግዚአብሔር ኡነተኛው መንገድ ያሳካል በጣም ወዳጃቸዋለሁ በጣም አከብራቸዋለሁ ለበቀላካ ያሰራውታችን ክብር ይሁን